ነጆር ለትግራይ የራሃባድ ማሊ ያደርጉ ነው ከንግዲ ፍርድ ቤት አንቀርብም ምን ብለዋል ባይደን ከገዛ ሀገራቸው ምክር ቤት ያልጠበቁት ተቃውሞ ወረደባቸው ህወሓት የትግራይ ባለስልጣናትን መግደሉ ተሰማ የኢትዮጵያና ኤርትራ ወታደሮች ተፈናቃዮችን በማፈን ተወነጀሉ ምርጫ ቦርድ የነስክንድርን የመወዳደር ህልም አከሰመው ሰላም የተወደዳችሁ የቻናላችን ቤተሰቦች ፈታዴሊ ለዚህ ሰዓት የመረጃ ፍላጎታችሁን ዘንድ የመረጠችላችሁን አንኳር ርዕሰ ጉዳዮች ይዛላችሁ ቀርባለች ከዝርዝሮቹ ጋር ሰናይ ቆይታ እየተመኘን ላይክ እና ኮሜንት በማድረግም አብሮነታችሁን ግለጹልን ለማለት ወደድን ባይደን ከገዛ ሀገራቸው ምክር ቤት ያልጠበቁት ተቃውሞ ወረደባቸው የአሜሪካ መንግስት በኢትዮጵያ መንግስት የሥራ ኃላፊዎች ላይ የጣለውን የቪዛ አገዳ የሚያጸድቀው ከሆነ ኢትዮጵያን በመላሹ የአሜሪካ ባለስልጣናት ወደ ኢትዮጵያ እንዳይገቡ የሚያደርግ ተመሳሳይ እርምጃ እንደምትወስድ አንድ ስማቸው ያልተገለጸ የኢትዮጵያ ዲፕሎማት አመራር ነግረውኛል በማለት አልጀዚራ መዘገቡን ቀደም ባለች የመረጃ መሰናዷችን በትኩሱ ነግረናችሁ ነበር። ይህ በእንዲህ እንዳለ ታዲያ አሜሪካ ከዛው ከጉያዋ ስር እየሄደችበት ያለውን የእብደት መንገድ ቆም ብላ ታጤን ዘንድ የሚያነቃት አንድ ድምጽ ተሰምቷል። ታዋቂው የሪፐብሊካን ፓርቲ አባልና የኦክላሆማ ግዛት ሴናተር ጂም ኢንሆፍ በፕሬዝዳንት ጆ ባይደን የሚመራው የዩናይትድ ስቴትስ መንግስት ኢትዮጵያ ላይ የጣለውን ማዕቀብ እንደሚቃወሙ ገልጸዋል። የሴኔቱ የጦር አገልግሎት ኮሚቴ አባል የሆኑት ሴናተር ጂም የባይደንን አስተዳደር ጠንካራ የቪዛ አገዳን እቃወማለሁ ሲሉ ይፋዊ የትዊተር ገጻቸው ላይ ጽፈዋል። ግጭቶችን ለማስወገድ እየሰራች ባለችበት ኢትዮጵያ የሚያስፈልጋት የኛ እርዳታ ነው። እንዲህ ያለ ድርጊት ወደ ሰላማዊ መፍትሄ ለመጠጋት አይበጀንም ሲሉ አክለዋል። አንጋፋ አሜሪካዊ ሴናተር በረጅም ጊዜ ወታደራዊ አመራር ይታወቃሉ። በዩናይትድ ስቴትስ መከላከያ ሚኒስቴር ውስጥም በረጅም ጊዜ አገልግሎታቸው ስማቸው ይነሳል። ከብሔራዊ መከላከያ ኢንዱስትሪ ማህበር በቅርቡ የአይዘናወር ሽልማት ስለመቀበላቸው የህይወት ታሪካቸው የበይነመረብ መረጃ ይጠቁማል። ህወሓት የትግራይ ባለስልጣናትን መግደሉ ተሰማ። በትግራይ ክልል ውስጥ በርካታ የክልሉ ጊዜያዊ አስተዳደር አባላት በህወሓት በተፈጸመባቸው ጥቃት መገደላቸውን፣ መቁሰላቸውንና ታፍነው መወሰዳቸውን መንግስት ገለጸ። ያስቸኳይ ጊዜ ማጣሪያ ማዕከል ያወጣው መግለጫ በትግራይ ጊዜያዊ አስተዳደር ከተቋቋመ በኋላ በተለያዩ አካባቢዎች በአስተዳደሩ አባላት ላይ በህወሓት በተፈጸሙ ጥቃቶች 22 ሰዎች መገደላቸውን አመልክቷል። በተጨማሪም በአራት የጊዜያዊ አስተዳደር አባላት ላይ በተፈጸመባቸው ጥቃት ጉዳት ደርሶባቸው በህክምና ላይ እንደሚገኙ ማዕከሉ ያወጣው መግለጫ ጠቅሷል። በዚህም ሳቢያ በአጠቃላይ ባለፉት 6 ወራት ውስጥ 46 የጊዜያዊ አስተዳደር ሲቪል አባላት በህወሓት ኃይሎች ጥቃት እንደተፈጸመባቸው ተገልጿል። መግለጫው ጨምሮም በክልሉ መረጋጋት በማምጣት ህዝቡ ወደ መደበኛው ህይወት እንዲመለስ ለማድረግ ጥረት በማድረግ ላይ ባሉት የጊዜያዊ አስተዳደሩ አባላት ላይ ቡድኑ ከሚፈጸመው ጥቃት ባሻገር በንብረት ላይም ውድመት መድረሱን ጠቅሷል። መግለጫው በትግራይ ክልል የተለያዩ አካባቢዎች ውስጥ በህወሓት ኃይሎች ጥቃት ተፈጸመባቸው ያላቸውን የጊዜያዊውን አስተዳደር አባላት ቁጥር በዝርዝር ያወጣ ሲሆን ከፍተኛው ግድያ የተፈጸመው በሰሜን ምስራቅ ክፍል ውስጥ 9 ሰዎች የተገደሉበት መሆኑን አመልክቷል። ከዚህ ባሻገርም በማዕከላዊ ዞን 6 በደቡብ 3 እንዲሁም በሌሎች አካባቢዎች ደግሞ አንዳንድ የጊዜያዊ አስተዳደር አባላት ተገለዋል ይላል መንግስት ያወጣው መግለጫ። በተጨማሪ ደግሞ በደቡብ ዞን ከፍተኛ ቁጥር ያላቸው የጊዜያዊ አስተዳደር አባላት የታፈኑ ሲሆን ቁጥራቸውም 9 ነው። በሌሎች ቦታዎች ደግሞ በደቡብ ምስራቅ 5 በማዕከላዊ 4 እና በምስራቅ 2 የአስተዳደሩ አባላት ታፍነዋል ተብሏል። ከጊዜያዊ አስተዳደሩ አባላት መካከልም በህወሓት በተፈጸመባቸው ጥቃት 4 ሰዎች በተለያዩ ዞኖች ውስጥ የመቁሰል ጉዳት እንደደረሰባቸው መግለጫው አመልክቷል። ከዚሁ ከትግራይ ክልል በተገኘ ሌላ መረጃ ደግሞ የኢትዮጵያና የኤርትራ ሰራዊቶች ውንጀላ ቀርቦባቸዋል። የኢትዮጵያና የኤርትራ ወታደሮች ተፈናቃዮችን በማፈን የተወነጀሉት ከምዕራብ ትግራይ ተፈናቅለው በሽረ ከተማ በሚገኙ የተለያዩ ትምህርት ቤቶች ከተጠለሉት ተፈናቃዮች መካከል በመቶች የሚቆጠሩ ወጣቶች በኤርትራና በኢትዮጵያ ሰራዊት ተወስደው መታሰራቸውን የአይን እማኞች ነግረውኛል ሲል ቢቢሲ ዘግቧል። ወታደሮቹ ሰኞ ምሽት 4 ሰዓት አካባቢ ተፈናቃዮች ወደሚገኙባቸው ትምህርት ቤቶች በመሄድ ነበር ወጣት ወንዶችን መውሰዳቸውን የገለጹት። በተለይ ፀሐየና ወንፊቶ በሚባሉ ትምህርት ቤቶች ወንዶችን ከነበሩባቸው ክፍሎች በማስወጣት አንዳንዶቹን በመኪና ሌሎቹን ደግሞ በእግር አሰልፈው እንደወሰዷቸውና ድብደባ እንደፈጸሙባቸው የአይን እማኞች ይናገራሉ። ይሁን እንጂ የኢትዮጵያ መከላከያ ሰራዊት ተፈናቃዮቹን የማሰር ተግባር ሊፈጽም እንደማይችል በመግለጽ የተባለውን ፈጠራ ሲል አጣጥሎታል። የሰራዊቱ ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በሰጡት ምላሽ ሰራዊታችን በታሪክ እንዲህ አያደርግም፣ ይህንን የሚገልጽ ዜናም የለም፣ ይህ ሊሆን የሚችልበት አግባብም የለም፣ ምን ፈልጎ ነው እንደዚህ የሚያደርገው ሲሉ ጉዳዩን እንደማይቀበሉት ተናግረዋል።
ስለ ጉዳዩ ቢቢሲ አነጋገራቸው በትግራይ ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳዳሪ ዶክተር ቴድሮስ አረጋዊ እስሩን በተመለከተ ማክሰኞ ጧት መረጃ እንደደረሳቸው በመግለጽ ሁኔታው ለምን እንደተፈጸመ ያጣራሁ ነው ብለዋል። አካባቢው ላይ ካሉ አንዳንድ መንግስታዊ ያልሆኑ ድርጅቶችና ግለሰቦች መረጃው ደርሶኛል። አስፈላጊ ማስተካከያ እንዲደረግም ከሚመለከታቸው አካላት ጋር እንነጋገራለን ሲሉ ዶክተር ቴድሮስ ገልጸዋል። ባለፈው ጥቅምት ወር ማብቂያ ላይ የህወሓት ኃይሎች በፌደራል መንግስቱ ሰራዊት ላይ ጥቃት መፈጸማቸውን ተከትሎ በትግራይ በተከሰተው ግጭት ከ60,000 በላይ ሰዎች ወደ ሱዳን ሲሰደዱ በ100,000 የሚቆጠሩት ደግሞ በክልል ውስጥ ተፈናቅለው በተለያዩ ትምህርት ቤቶች ተጠልለው ይገኛሉ። የኢትዮጵያና የኤርትራ ወታደሮች በክልል ውስጥ ግድያና ጾታዊ ጥቃቶችን ጨምሮ የተለያዩ በርካታ የሰብአዊ መብት ጥሰቶች ፈጽመዋል በመባል የተከሰሱ ሲሆን የኢትዮጵያ መንግስት ክሱን በተመለከተ ከተለያዩ ዓለም አቀፍ አካላት ጋር ምርመራ ለማድረግ እየሰራ መሆኑን መግለጹ ይታወሳል። ለመሆኑ በሽረ ከተማ ያጋጠመው ምንድነው? የቢቢሲ ዘገባ ይቀጥላል። ወይዘሮ ለምለም በጦርነቱ ምክንያት ከመውቀ ቤታቸው ተፈናቅለው በሽረ ጸሐየ ትምህርት ቤት ተጠልለው ከሚገኙ በሺዎች የሚቆጠሩ ተፈናቃዮች መካከል አንዷ ናቸው። ወታደሮቹ ሰኞ ምሽት 4:30 አካባቢ እንደመጡ የሚናገሩት ወይዘሮ ለምለም 3 ልጆቼን ወስደውብኛል፣ ብዙ ወጣት ናቸው በኃይል የተወሰዱት በማለት የ18 የ23 እና 25 ዓመት ወጣት ልጆቻቸው መወሰዳቸውን ተናግረዋል። ወታደሮቹ የሁለቱ ሀገራት እንደሆኑና ወጣት ወንዶችን ብቻ ለይተው መውሰዳቸውንም ያስረዳሉ። አይነ ስውር ሳይቀር ደብድበዋል። ሴቶችን አንፈልግም ብለው ወንዶቹን ብቻ በ7 መኪና ጭነው ወሰዱ። ተመልሰውም በእግር ብዙ ወጣቶች ወስደዋል ብለዋል። ወጣቶቹ የተወሰዱበትን ምክንያት በሚመለከት የተነገረን ነገር የለም፣ ስናለቅስ ነው ያደር ነው ይላሉ። የ78 ዓመት ባለቤታቸው እንደታሰሩ የሚናገሩት ሌላ ስማቸው እንዲገለጽ ያልፈለጉት ከዳንሻ የመጡ ተፈናቃይ በበኩላቸው ወታደሮቹ ከጸሐየ ትምህርት ቤት ባለቤታቸውን መውሰዳቸውንና ጉና በሚባል መጋዘን ውስጥ መታሰራቸውን ይናገራሉ። የታሰሩበት ምክንያት ለመጠየቅ ወደ ቀይ መስቀል ሄደን ነበር። አካባቢው ላይ ያገኘናቸው ወታደሮች ራሳችን ነው የወሰድናቸው፣ እዚህ ፎቶ በመነሳት የምታመጡት ነገር የለም፣ ራሳችን ለይተን እንለቃቸዋለን፣ ወደዚያ አትምጡ አሉን ብለዋል። በተጨማሪም 500 የሚሆኑ ሰዎች ነው የወሰዱት፣ ወጣት ይሁን አዛውንት እየደበደቡ ነው የወሰዱት፣ ብዙ ሰው ተደብድቧል ሲሉም አስረድተዋል። መንፊቶ ሌላው ተፈናቃዮች የሚገኙበት ቦታ ሲሆን በተመሳሳይ ሰዓት ሰዎች ተለይተው መወሰዳቸውን አንድ የአይን እማኝ ገልጸዋል። መኪኖች መጥተው ግቢውን ከበቡት፣ ሰበሰቡን፣ አንዳንዶቹን በብትር መቷቸው፣ ጤነኞቹን በሙሉ ወሰዷቸው። 2 ሰዎች ብቻ ነው የቀረነው፣ እኛም አካል ጉዳተኞች ስለሆንን ነው ብለዋል። ትንሽ ይሁን ትልቅ ወንድ የሆነ ሁሉ ተወስዷል የሚሉት የ60 ዓመቱ ተፈናቃይ አቶ ዘርአይ በበኩላቸው ተመልሰው እንዳይመጡ በሚል ስጋት 8 የቤተሰብ አባሎቻቸውን ይዘው ከማቆያው የወጡ እንዳሉ ተናግረዋል። አንድ የ70 ዓመትና ሌሎች ከ50 ዓመት በላይ የሆኑ የሚያውቋቸው ሰዎች መታሰራቸውንም ገልጸዋል። በዚህ ጉዳይ ባለስልጣናት ምን አሉ? በሽረ ከተማ 16 የስደተኞች መጠለያ እንዳለ የገለጸው የክልሉ ጊዜያዊ አስተዳደር የሰሜን ምዕራብ ዞን አስተዳዳሪ ዶክተር ቴድሮስ አረጋይ ትምህርት ቤቶች ላይ የነበሩ ተፈናቃዮች ማታ መወሰዳቸው መረጃው አለኝ ብለዋል። ከሚመለከተው አካል ጋር በመነጋገር ከዲሲፕሊን ጋር የተያያዘ ከሆነ ወይም ያለ መግባባት ካለ በማጣራት ይፈታሉ በማለት ምን ያህል ሰዎች እንደታሰሩ እንደማያውቁና በጉዳዩ ላይ ክልሉን ከሚያስተዳድረው ኮማንድ ፖስት ጋር እንደሚነጋገሩ አስታውቋል። የመከላከያ ሰራዊት የህዝብ ግንኙነት ኃላፊው ኮሎኔል ጌትነት አዳነ ግን መረጃው የፈጠራ ነው በማለት አጣጥለውታል። የኢትዮጵያ ሰራዊት እንዲህ አይነት ተግባር ሊፈጽም የማይችል ሰላም በማስከበር በዓለም አንደኛ ደረጃ ሆኖ የሚቀጥል ነው በማለት ተፈናቃዮችን የሚያስርበት ምክንያት የለውም ብለዋል። ወደ ተከታዩ መረጃችን አለፍን። ምርጫ ቦርድ የእስክንድርን የመወዳደር ህልም አከሰመው። ምርጫ ቦርድ የጠቅላይ ፍርድ ቤትን ውሳኔ አላከብርም አለ። የባልደራስ ለእውነተኛ ዴሞክራሲ ፓርቲ እጩ ተወዳዳሪ የሆኑት እና አቶ እስክንድር ነጋን በተመለከተ የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የኢትዮጵያ ብሔራዊ ምርጫ ቦርድ እጩ እንዳይሆኑ ሰጥቶት የነበረውን ውሳኔ በመሻር እንዲመዘገቡ ትዕዛዝ መስጠቱ የሚታወቅ ነው። በውሳኔው መሰረት የባልደራስ ለእውነተኛ ዴሞክራሲ ፓርቲ ከፍተኛ አመራሮች በእጩነት ለማስመዝገብና እንደ ፍርዱ እንዲፈጸም ለምርጫ ቦርድ በደብዳቤ የጠየቀም ቢሆን የምርጫ ቦርድን ውሳኔ ለመፈጸም እንደሚቸገር በደብዳቤ ምላሽ ሰጥቷል። ይህን በገለጸበት ደብዳቤው ምርጫ ቦርድ እንዲህ ብሏል። እንደሚታወቀው የእጩዎች ምዝገባ የካቲት 30 ቀን 2013 ዓ.ም በመጠናቀቁ እንዲሁም እያንዳንዱ እጩ ተወዳዳሪዎች በድምፅ መስጫ ወረቀት ላይ የሚኖረውን ስፍራ የሚወስድ ሎተሪ ጣ በመውጣቱና በዚሁ መሰረት የድምፅ መስጫ ወረቀቶች ህትመትም ተጠናቆ ወደ ምርጫ ጣቢያዎች የመላኩ ተግባር በቅርብ ጊዜ የሚጀምር በመሆኑ እንደ ውሳኔው ለመፈጸም ቦርዱ የሚቸገር መሆኑን በአክብሮት እንገልጻለን። ይህን ተከትሎ ታዲያ ባልደራስ የሥራ አስፈጻሚ ኮሚቴ አባላት አስቸኳይ ስብሰባ መጥራቱን በፌስቡክ ገጹ ላይ አስታውቋል። ወደ መጨረሻው ርዕሰ ጉዳያችን አለፍን። እነ ጀዋር ለትግራይ የረሃብ አድማ ሊያደርጉ ነው።
ከእንግዲህ ፍርድ ቤት አንቀርብም ብለዋል። በነጇር መሐመድ መዝገብ የተከሰሱ 24 ተከሳሾች ከዛሬ ጀምሮ ጉዳያቸውን ለመከታተል ወደ ፍርድ ቤት እንደማይቀርቡ አስታወቁ። ተከሳሾቹ በትግራይ የተካሄደ ነው ያሉትን የጅምላ ግድያና ኢፍትሃዊ አገዛዝ ለመቃወም ለሁለት ቀናት የረሃብ አድማ እንደሚያደርጉም ገልጸዋል። ተከሳሾቹ ፍርድ ቤት ያለ መቅረብ ውሳኔያቸውን ያስታወቁት መደበኛ የክስ ሂደታቸውን እየተመለከተ ላለው የፌደራል ከፍተኛ ፍርድ ቤት ለደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ዛሬ ረቡዕ ግንቦት 18 በጽሑፍ ባቀረቡት አቤቱታ ነው። በችሎቱ ላይ ንግግር ያደረጉት ነጆር መሐመድ የኮሎኔል ገመቹ አያናና የሌሎች ተከሳሾችን ጉዳይ በመጥቀስ የፍርድ ቤት ውሳኔ በተገቢው መንገድ ተፈጻሚ ይሆን አይደለም ብለዋል። እኛ እዚህ የመጣነው ከተፈረደብን ለመቀጣት ነጻ ከተባልን ለመውጣት ነው ያሉት አቶ ጆር ከዛሬ ጀምሮ በገዛ ፍቃዳችን ፍርድ ቤት አንቀርብም ሲሉ ለፍርድ ቤቱ አስታውቀዋል። ይህን ውሳኔ ደግፈው የተናገሩት አቶ በቀለ ገርባ በበኩላቸው በግድ ተጎትተንና ተደብድበን ካልሆነ በቀር ወደዚህ ፍርድ ቤት አንመጣም ሲሉ ተደምጠዋል። አቶ ጆር ወደ ፍርድ ቤት ላለመምጣት መወሰናቸውን ከመስተዋቃቸው በተጨማሪም በትግራይ ክልል እየተከሰተ ላለው ሁኔታ የትግራይ ህዝብ የረሃብ አድማ ላይ በመሆኑ እነሱም ለሁለት ቀናት ምግብ እንደማይበሉ ተናግረዋል። የረሃብ አድማው በትግራይ ክልል እየታየ ያለውን የጅምላ ግድያና ኢፍትሃዊ አገዛዝ ለመቃወም መሆኑን ተከሳሹ አስረድተዋል። በዛሬው ችሎት መጀመሪያ ላይም በአካል ፍርድ ቤት የተገኙ 21 ተከሳሾች በትግራይ ክልል፣ በኦሮሚያ ክልል፣ በደምቢዶሎና በተለያዩ ሀገሪቱ ክፍሎች ህይወታቸውን ላጡ ዜጎች የህሊና ጸሎት አድርገዋል። ከፍርድ ቤት ፍቃድ ውጪ የተደረገው ይህ የህሊና ጸሎት ለአንድ ደቂቃ የሚቆይ ነው የተባለ ቢሆንም ከዚያ ባነሰ ጊዜ ውስጥ ተጠናቋል። አቶ ጆዋርና አቶ በቀለ በችሎቱ ያሰሙትን ንግግር ተከትሎ የኦሮሞ ፌደራሊስት ኮንግረስ ኦፌኮ ሌላኛው አመራር የሆኑት አቶ ደጀኔ ጣፋ አስተያየታቸውን ሰጥተዋል። ፍርድ ቤቱ ሳይፈቅድላቸው የተናገሩት አቶ ደጀኔ የኦሮሞ ህዝብ ለዚች ሀገር ጠላት ሆኖ ተፈርጇል ሲሉ ወንጅለዋል። በማስከተልም የኦሮሞ ህዝብ አንድ ሆናችሁ ይህንን መንግስት እንታገል በማለት ጥሪ አቅርበዋል። ፍርድ ቤቱን በበኩሉ ተከሳሾቹ ያነሱት ሐሳብ ላይ ምክር ሰጥቷል። የኛ እምነት ነጻ ከሆናችሁ እናንተን ነጻ ማውጣት ነው ያለው ፍርድ ቤቱ ይህንንም በሂደት ለተከሳሾቹ እንደሚያረጋግጥላቸው ቃል ገብቷል። ፍርድ ቤቱ የዛሬውን ችሎት ከማጠናቀቁ በፊት ለመደበኛ የክስ ሂደቱ ሁለት ቀጠሮችን ሰጥቷል። የመጀመሪያው ቀጠሮ አቃቤ ህግ በነጆር መሐመድ ላይ የቆጠራቸው ምስክሮች ላይ አሉ የሚላቸውን የደህንነት ስጋቶች ዘርዝሮ በግንቦት 32013 በፍርድ ቤቱ ሬጅስትራር በኩል እንዲያስገባ የሚያዝ ነው። የተከሳሽ ጠበቆች አቃቤ ህግ የሚያቀርባቸው የደህንነት ስጋቶችን በተመለከተ መልሳቸውን ሰኔ 10 ቀን 2013 ዓ.ም ምረት በችሎት በኩል እንዲያቀርቡም ፍርድ ቤቱ ትዕዛዝ ሰጥቷል። ውድ ቤተሰቦቻችን በዚህ መሰናዶ ያዝንላችሁን መረጃዎች እዚህ ላይ ቋጭ። አዳዲስ የፈታ ዴይሊ መረጃዎች ሲወጡ ማሳወቂያ እንዲደርሳችሁ የደወል ምልክቷን መጫን እንዳትረሱ ይያልን። በሌላ መረጃ እስክንገናኝ ቸር ቆዩን።